فإذا العروبة أشركت وتصهينت وتأمركت نأتيك بفوارس الله ابشري ومن اليهود تحرري نفتيك فستنكسر الحدود وسيتحد الوجود هي مقبرة اليهود. السلام عليكم. وعليكم السلام. يا جاي سيجارة. يا جاي على ما جرى شاف.
እስላም ማለት ነው የመን ላይ የክርስቲያን ማለት ላይ መስጊድ ሰርቶ
ಮಂಡ್ರಿ ಯಾಡ್ಯಾರಾಗು ಯಾಕೆ ಸಗಿನಪ್ಪ ಮಸ್ಜಿದ್ ಸುಲೋಣ ಅವರು ಇಲ್ಲೂ ಕಾಡಿದ ಅಲ್ಲಿ ಕತ್ತ ಮಂಡ್ರಿ ಯಾಡ್ಯಾರಾಗು ಟ್ವೆಂಟಿ ಫೈವ್ ಪರ್ಸೆಂಟ್ ಯಾಡ್ಯಾರಾಗು ಆಯ್ದಲ್ಲಂಡಿ ಅಲ್ಲಾಹು ಅಕ್ಬರ್ ከመንግስት ጀምሮ ከልዩ ኃይል ሚሊሻ ጀምሮ መንግስት ለህግ እንዲያቀርብልን። ሶስተኛ ከዚህ በኋላ ደግሞ ለሚመጣው ነገር እንደ ኢስላም እኛ ምን ማድረግ አለብን? እንደ ድሬዳዋ መሄድ ካለብን የትም እንሄዳለን፣ መውጣት ካለብን እንወጣለን። እዚህ ጋር መውጣት ወንድነት አይደለም፣ ይህን ነው እሱ ላይ መጮህ ወንድነት አይደለም። አስፈላጊ ከሆነ ዑለሞች አሉ፣ አሊሞች አሉ። እኛ እንደ ንብን እንደ ዝንብ አይደለንም። የምንመራው በቁርአን ነው፣ የምንመራው በረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዝንብ አንሁን። ዝንብ ከሆንን በየቦታው በስብሰን በየጉዳፋው እንውላለን። እንደ ንብ እንሁን። አላሁ ሱብሓነሁ ወተዓላ ለንብ ሱራ የሰጣት እኮ የላቀች ስለሆነ በንግስና ስለምትመራ ነው፣ በአንድነት ስለምትመራ ነው። እኛ እዚህ ጋር እርስ በርስ ሳንከባበር፣ እርስ በርስ ሳንደማመጥ፣ የምንጠይቀውን ሳናውቅ ሚዲያ ቢቀርጽን እነዚህማ ተልካሻ ናቸው፣ ዱርዮች ናቸው፣ አትስሟቸው ይባላል። ወላኪን አንድ ከሆን መደማመጥ ከቻለ የአንድ ሰው ጥያቄ ለአንዳችን ለሁላችንም በቂ ነው። ጥያቄያችን ለምን ኢስላም ይነካሉ? እኛ እስኪ አንድ ቀን በኖርማል ጥያቄ ወይም በዲን ባልሆነ በእምነት ባልሆነ ኑሮ ተወደደ አማራ እንዲያረገ እከሌ እንዲያረገ ክርስቲያን በደለን ብለን ወተን እናቃለን። ለሁላም ወጣ ጠብ ሲደርስ ክርስቲያን ወንድሞቻችን ውሃ አላጠጡንም? ሰልፍ ስንወጣ ውሃ አጠጡን? መስቀለኛ ላይ አዲስ ከተማ ላይ ከእኛ ጎን አልነበሩ? እኛ ከእነሱ ጋር ጠባለን እንዴ? ስለዚህ ሁላችንም ውስጣችንን አጥርተን ይሄ ነገር እዚህ በመጣ አይደለም ቀጣይ ዛሬና ነገ እንዳልኳችሁ ይኸው ወንድ ከሆነ እዚህ ውስጥ ያላችሁ እውነት በላኢላሀ ኢለላህ የምታምኑ ከሆነ በዛሬና በነገ መሀል መንግስት ፍቱን የሆነ እያንዳንዱ ሙስሊም እዛ ያለው ሙስሊም ያለ ስጋት እኛ ደግሞ ያለ ጭንቀት እንድንሆን ካላደረገን ጁምአ መላው ድሬዳዋ ይህን መልእክት እንድታስተላልፉ ነው። እያንዳንዱ ሙስሊም ሀታ አእምሮ ካለው ክርስቲያኑ ራሱ ከእኛ ጋር መውጣት አለበት። ለምን ቢባል እነሱ አላማቸው ምንድን ነው? እዚህ ያለው ወንድሞቻችንን እንድናጠቅ አይደለም እንዴ? እኛ ሙስሊሞች ግን ዲናችን ይህን ይፈቅዳል? አስፈላጊ ከሆነ እዛው እንሄዳለን ጎንደር። ስለዚህ ወንድማችን የመጨረሻ የሚለውን ነገር እንስማና እኛ የራሳችንን አቅጣጫ አስይዘን ከዛ የምትሰጠንን ነገር እንሰማለን። ሰላሙ አለይኩም። ሰላም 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 ሰ